What's up YouTube? ተመልሰን መተናል. Match week 38. የመጨረሻው final week end. እሁድ ሁሉም አስር ሰዓት ተኩል. በዚህ በዩኤስ እንግዲህ. ሁሉም አንድ ሰዓት ነው የሚጫወቱት. አረኖ. Championship Sunday ይባላል እንግዲህ. ያ ሁሉም አርሰናልም ማንቸስተር ሲቲም ውጤታቸው የሚያውቁት የዛን ይሆናል. ማንቸስተር ሲቲ ከተሸነፈና አቻ ከወጣ አርሰናል ካሸነፈ ዋንጫው ያስተናል ይሆናል ማለት ነው። እንግዲህ ሆፕን ይዞ መጠበቅ ነው። ጎል ዲፍረንስ ነው ያሰማው። ጎል ዲፍረንስ ምንም አያደርግም። አቻ ከወጡ ምንም እንትን አያመጣም። ያ ከዛ ውጪ ሲቲ ነው ዋንጫው። ከዛ ውጪ ሲቲ አርሰናል አቻ ከወጣ ሲቲ ነው። አርሰናል ከተሸነፈ ሲቲ ነው። ሲቲ ካሸነፈ ሲቲ ነው። ሶስት ኦፕሽን ይዘው ነው የሚገቡት። ያ እና ምን ያክል ሆፕ አርሰናል ደጋፊዎች እንደሚይዙ ግን አርሰናል ፋን አይ ቲንክ ዋንጫ ሳበላ ከዚህ መተን ምንድን ነው ፕራውድ የምትሆነበት? በጣም ፕራውድ ነኝ። በጣም ያሳዝናል። ዋንጫ ምንበላ ፕላስ ነበር ለዋንጫ። እንግዲህ ደጋፊ ስትሆን ለዋንጫ ምንም ሲዝኑ ምንም ሁለተኛ ሶስተኛ ብጨረስ ማንም አያስታውስም። 10 ዓመት 20 ዓመት ባለ ማንም አያስታውስም። ዋንጫ የበላ ቲም ብቻ ነው የሚያስታውሰው። ሲዝኑን እንደ ኢንዲቪጁዋሊ ሲዝኑን አንተ አናላይዝ ስታደርገው የአርሰናል ደጋፊ ብትሆን ይሻል የማንቸስተር ዩናይትድ ደጋፊ ብትሆን? የማንቸስተር ዩናይትድ ደጋፊ ሆን 100% ያስ መቼም ከዚህ ጋር ምን ማከራከር ያስፈልጋል? መቼም ለመሰለ ሂስትሪ ያስፈልጋል። ዋንጫ ያስፈልጋል። ለዋንጫኛ ማንቸስተር ደጋፊዎች ወምብሌ ሄደ ኤፍ ካፕ ፋይናል ለዋንጫ እንጫወታለን ነው። አትሊስት አንድ ነገር ዘን እንገባለን። አይ ይመቻል። ያ ሶ አርሰናል አንድ ነገር ምን ነው አንድ ነገር ኤፍ ካፕ ያ ካሸነፈን ማንቸስተር የዋንጫ እንጫወት ወምብሌ ነው ተስፋ ነው አይደል? ካሸነፈን ለዋንጫ እንጫወተው። አርሰናል ዋንጫ ሳይበላ ከጨረሰ ወይስ ማንቸስተር ዋንጫ በልቶ ካሸነፈ የትኛው ዋንጫውን ከበላችሁ ስፕላስ ስፕላስ ግን ኦቨርኦል ሲዝኑን እናንተን ሲዝናችሁን የተሻለ ፐርፎርማንሳችሁን ካየን አመቱን ሙሉ አርሰናል ቻምፒየንስ ሊግ ኳርተር ፋይናል በጉዳት የተሞላ ቲም ኤክስኪውዝ ማንም ማኔጅ ማድረግ ያለበት ነው። የተለያየ ቲሞች ሁሉም ፕሮፌሽናል ቲሞች ፊዚዮ አላቸው። ሁሉም የተሻለ ዶክተር ይዘው ነው የሚገቡት። አደነ ደደይ ማራቶኑን በስነ ስርዓት ካልጨረስክ ማራቶን ነው ፕሪሚየር ሊግ። ሲዝኑ ሙሉ ማራቶን ነው ቻምፒየንስ ሊግን ጨምሮ። ዩናይትድ ኢዝ ናት ዶን ጉድ ኦቨርኦል። ምንም ኤክስኪውዝ አያስፈልገውም። ጉዳት ያለበት ቲምና ጉዳት የሌለበት ቲም እናት ባለፈው ላስት ሲዝን አርሰናል ላስት ሲዝን ታውቃላችሁ፣ ሳሊባ ብቻ ስለወጣ ዋንጫ ሳበሉ ሲዝኑን ጨረሳችሁ። ያ ዋንጫ ሳበሉ ዋናው ከውጤቱ ዋንጫ ለብላት አይደል እንዴ? እንዴት ነው አርሰናል ደጋፊ ሆነ ሁለተኛ ወተና ነው እንጨረስ ሁለተኛ ወተናልና ብዙ ብር እናገኛለን ሶስተኛ ወተናልና ብዙ ብር እንኳን እኮ ነው። ፕሮግረስ ነው የምናየው። ዋንጫ ብሉና እናወራለን። ፕሮግረስ ነው የምናየው። አንድ ሲቀጥል 89 ላስት ይር ከጨረስ ነው 85 89 ጨረስ ነው። ሊቨርፑል እኮ እንጨረስ ነበር። ኦኬ ሊጨርስ ሲቀጥል ዩናይትድ ላስት ሲዝን ሶስተኛ ጨርሰው ዘንድሮ ስምንተኛ ሊጨርሱ ነው። ይሄ ፕሮግረስ ነው። አዎ ጉዳት ነው የነበረበት። ቻምፒየንስ ሊግ አየ የደረሳችሁ knockout you guys didn't even make it to the knockout stage. I mean you can't minimum excuse in the ten hag asir excuse in kachamar excuse ma like excuse ma ibalam that's part compromise yarak no game is poor we are poor man part of the no adalla part of the game ten hag kajemara jemro mifelgon 11 tchawachun izo and game bichan tchawatu ከዛ በኋላ እንደምናውቀው ማንንም ያቋል ማንቸስተር ተጫዋቾች ከኋላ አራት ተከላካዮች ሆኑም ክፍለፊት ማጥቂዎች ሆኑ መቼም አንድ ለተጫዋቾች አቁም ለኦናና ማለት ለተከላካይ ማለት ኬሚስትሪ ለለበት ቲም ውስጥ ገብተህ ተጫዋት። እኛ አንተ ራስህ ታውቃለህ ማንቸስተር ሲቲ ደጋፊ ያውቃል፣ ሊቨርፑል ደጋፊዎች ያውቃሉ፣ ሊቨርፑልም እንደዛ ቦታ ላይ ሆኖ ያውቃሉ ማለት ነው። በወጣቶች ተጫዋቾች አሉ ለተሲዮስ ግጌም ዩ ኖ እሺ ተጫዋች ካለና ተጫዋች ከሌለ ሲዝኑ ይለያል። ላስት ሲዝን ኦያ አሪፍ አሪፍ ደረጃ ነበር። ለምን ሁሉም ሄልዚ ነበሩ። እሺ ዲስ ሲዝን ምን ተፈጠረ? ምን ተፈጠረ? ሁሉም ተጎዱባችሁ። እናም ይባሉ ጫዎች ጎዱ ምን ተፈጠረ? ያ ሶ ያሴ ጃንዋሪ ላይ ስትሬንግዝ ልታረጉ አልቻላችሁም። ሲቀጥል ያ አይ ሚን እንዳለ ያመጣው ተጫዋች ኤሪክ ቴን ሃግ ነው። ሁሉም 11ኑ አሁን ላይ ተጫዋች ላይ ቋርለው። አሁን እኮ ጉዳት እኮ ነው። ስለ ጉዳት ማወራ ጉዳት ባይኖርን ሲዝኑ የተሻለ ጉዳት እኮ ሁሉም ፓርት ነው። ሁሉም 10 አሁን እዚህ ውስጥ ያሉ ቲሞች 20 ቲሞቹ ከኛ ለጣ ጉዳት ይጎዳ ያለም ዘንድሮ። ለምን ነው የምትጎዱት? ያ ራሱ እናንተ ዳውን እኮ ስፓር ዘ ጌም ዳውን ስፓር ዘ ጌም ተጫዋች ይጎዳል። እንደ ዩናይትድ አይነት ያለ ቲም
በጉዳት ሰፈር ሊያረግ አይገባው ስፓር ዘ ጌም ባላቾ ፊዚዮ እንደዛ ለማንም አንተ ነገር እንደዚህ ልትጎዳ ትችላለህ ኳስ ጫዋች ከሆነ ከካውክ አንተ ነገር ልትጎዳ ትችላለህ ጉዳት አሁን ኤክስኪውዝ ሰጥተነው ይሄን እናልፋለን ኦኬ ያ ግን መጨረሻ ላይ ውስጥ ገና በበረ ሲዝን ይሄን አፍሪካ ዋንጫ ከበላን ከሊቨርፑል ብትበሉት ከሊቨርፑል ብትል ከበላን ከበላን ከሊቨርፑል ሆነ ከአርሰናል ሆነ ከቼልሲ ሆነ ምን ማንቸስተር ዩናይትድ ሻለ ሲዝን አለ ኢቭን ስምንተኛ ለብንጨርስ ኤፍ ኤ ካፕ ዋንጫ ከበላን ሃው ያ ለዋንጫ ዝም ብሎ ምን ነው ደጋፊ ደጋፊ ኮንክ ሁለተኛ ደጋፊ ኮናቹ ሁለተኛ ካርቡ ካፕ ምን ያረጋል ሁለተኛ ደጋፊ ኮንክ ዋንጫ ሳበላ ሲዝኑን ጨርሰው አሪ ሲዝን አለ ካልክ ምንም አይደል አንተ ያርሰን ደጋፊ ሆነ ቼልሲ ሊቨርፑል ደጋፊ ሆነ ዋንጫ ሳበሉ አሪ ሲዝን ፕሮግረስ አርገናል ካላችሁ ምንም አይሰማም ይሄ ነው ሉይነቱ ትልቅ ቲም ናት እንሽ ቲም ዋንጫ ይዘን ነው መጨረሻው መጨረሻው ዋንጫ ሳሸንፍ ያኔ ኤኒዌይስ ሌቪል ሪአክሽን እንመለሳለን ወደ ማች ዊክ 38 ሲንገባ 6 ጌሞችን ዘመተናል መጀመሪያ ጌም እናየው ማንቸስተር ሲቲ ከዌስትሃም ይጫወታል ማንቸስተር ሲቲ በሜዳው ነው የሚያስተናግደው ዌስትሃምን ሁለተኛ ጌም ኢዝ ብራይተን ከማንቸስተር ዩናይትድ ሶስተኛ ጌም ኢዝ ቼልሲ ከቦርማስ ወደ አራተኛ ጌም ሲንገባ ኢዝ ብራንፎርድ ከኒውካስትል አምስተኛ ጌም ኢዝ ክሪስታል ፓላስ ከአስቶን ቪላ and sixth game is Aston Villa Everton right yeah sti mini masal city west ham before that guys make sure subscribe and taragu like yep. taragu channel yeah until next year tatanakran more composed bohana buzu nagar yeteshashala skemna meta yeah like maragachu ndarasu yeah let's go yeah city I mean city west ham mina yeah So away no meedu tam city me meedao be meedao no city me meedao staff staff gonna ne I have to be ziga you know misate I don't know website lai yona wore ache neberna Mikel Antonio yalo the last day decision making Mikel Antonio takwal west ham tachawach strikeru title the last day kemata anya yona neger minnilo inoral ke David Moyes yetashala ababal no yetenagero by the way Arsenal yona positive yona wore ne yawarro we gonna fight we gonna give him a good hard time now the city yeah my home again I don't see him open him yeah yanin kemalet ene ulet ku sechachawallo may not happen ulet ku ayo tia ayo ayo yasan de gafio manam enten yellom tottenham number gemetko 3-0 are gemetko ale sin number setto le tottenham ቶተናም ይሸነፋል ብዬ ነው ለለዚህ ነው ያ ይሸነፋው ለለዚህ ብለ እንዴ ነበር ጌሙ ተሸነፉ ለለዚህ ተው ተሸነፉ አረ እሱ ፈጣሪ ወቀው ምን ማለት ነው ሰን ማግባት ይችላል አንተ አሁን ዌስት ታውን ከሲቲ ሁለት እኩል ነው ወጣል ለራስ ሆብ ለመስጠት አረ በስመ አብ አይ ሴድ እንዲ ማርክ ማይ ወርድ ነው እንግዲህ ሰልፊሽ የሆኑ አርሰናል ደጋፊዎች ነው አሁን ባለፈው ስፖርትስ ከማንቸስተር ሲቲ ጫውት አቻውጣል ብለን ገመትከው ለምን አንተ ዲፕ ዳውን ተጠብቃለ ሲቲ ድሮፕ ፖይንት እንደረገ በራሳችሁ ተማምናችሁ በራሳችሁ ዋንጫውን ሲበሉ የዛን ደስ ይላል ግን ማይሆን ነገር ነው አሁን ዌስትሃም ማንቸስተር ሲቲ ዌስትሃም ላይ ሉዝ የሚያደርገው ስፔሻሊ ዌስትሃም በጣም ስትራግል እያደረጉ ይያለ እንዴ Well, I mean, that's my prediction. Sunam takarakarna angri prediction. No, my own prediction sir. Still, but I'm going to my own prediction again. It's okay. West Ham they trying to get into Europe. Yeah. It's impossible. Manchester City, West Ham kushenafa, ehe seasonu lenesu minim mal nebere malat no. Deserve. It's football. It's not. No. Football no. Kaspersna West Ham inshallah. Kaspersna West Ham? Yeah, man inshallah. West Ham ይሻል ይችላል I'm not lying finishing ምናምን እነ ኩዱስ ምናምን እንዴ ምንም ማለ ያመረጋጋት አይደለም I feel like አሁንም ቢሆንም hope አላችሁ hope ምናምን እንዴ hopeችሁን ለዚህ ቃል ከምር በጣም ነው የሚያሳዝነው anyways ለማንቸስተር ሲቲ 3-0 ቢያለው ይሄን ቃል በቀላሉ ሆላንድ ሃትሪክ ሊያገባች ነው የሚያስባለው you know the pressure they I mean but it's Tottenham game normal case be kid you know ምን ማለት ነው በኖርማል ኬዝ ማይሆን ነገር ነው ሶ ወደሚቀጥለው ሲንገባ ብራይተን ከማንቸስተር ዩናይትድ ሆናል እስቲ ይሄንም እንትን ብለው እሺ ማንቸስተር ይሸነፋል ብለው ይሄንም ማንቸስተር አቻ ካቻ አለ ምንም ፋክትና ፋክት ነው ማንቸስተር ዩናይትድ ኤን ጌም አዌ ሄዶ ብራይተን ላይ ነጥብ ካመጣ it's a big plus I know ቢያሸንፉ የሆነ ሰባተኛ የመጨረስ ቻንስ ይኖራቸዋል እሱንም ኮንፈረንስ ሊግ ቢገቡ ነው I don't see it Brighton I think at least laacha ira zare chelsea gar endetchawoto betam chelsea yetashale quality nacho chelsea betam threat no letlalik timochim letnezian timoch na chelsea quality selenaber overall hulal land ashenfwal taglo mekniyatum brighton lay betam clinical mon allebe
ኮል ፓልመር እንዳየው የመጀመሪያው ጎል ቸልሲ ላይ ቸልሲ ለብራይተን ያገባው በጣም በጣም ማይገኝ ከባድ የሚባል ከባድ አንግል ነው ያገባውና እንደዛ አይነት ፊኒሸር አይ ዶንት ሲ ዩናይትድ ሶልስለስ ደካው ሁለት እኩል ኦኬ ያ አይ ሚን ብራይተን እንደምናውቀው ተሸንፎ የመጡ ነው በቸልሲ ብዙ ሁለት እኩሎች ነው ዛሬ ያ ማንቸስተር ዩናይትድ ደግሞ ከኒውካስትል በሜዳው ማንቸስተር 3-2 ተሸንፈዋል አሪፍ የሆነ እንትን አይተናል አሪፍ የሆነ ቲም አይተናል ብሩኖ ሲመለስ እና ብሩኖ ያለ ቲም እና ብሩኖ የሌለበትን ቲም በጣም ማንቸስተር ለይቶ ያውቃሉ አሁን ማለት ነው በጣም ብሩኖ በጣም ለየት ያለ ተጫዋች ነበር ዛሬ ኒውካስትል ጋር ሲጫወቱ በዛ ላይም ደግሞ ደስ የሚሆን ኒውስ ማርቲኔስ ተመልሰዋል ራሽፎርድም ተመልሰዋል ከጉዳት ሶ አሪፍ የሆነ የጠነከረ ቲም ይዞ ተናግ እንደሚቀርብ ነው የሚገምተው ይሄ ጌም ማንቸስተር 2-0 ያሸንፋል ብዬ አስባለሁ አቲንግ ያ ብራይተንም አሪፍ ደረጃ ነው ያሉት ግን ምንም አቲንግ ከማንቸስተር የሚበልጥ አይመስለኝም አሁን ባሉበት ፕሬሸሩን ምናምን ካልክ ሁሉም ነገር አቲንግ ማንቸስተር የተሻለ ደረጃ ላይ ናቸው ብዬ አስባለሁ ወደሚቀጥለው ጌም ስንገባ ቸልሲ ከቦርማዝ ይላል እስቲ ምን ይመስላል ቸልሲ አሸንፎ የመጡ ነው እንዳልኩ ቸልሲ አይ ቲንክ በሜዳው ስታንፎርድ ብሪጅ ላይ በርንማውዝን ያሸንፋል በሚል 2-1 ሰጥቻቸዋለሁ ቸልሲ ዴ ቢን ሪሊ ጉድ በጣም ጥሩ ፎርም ላይ ናቸው አይ ሚን በዚህ ሰዓት አይ ዶንት ኖ ኤኒ ቲም ዩ ኖ ቶተንሃም ካርሰናል በስተቀር የነበሩ ቲሞችን በስነ ስርዓት ሲያስተናግዱ በስነ ስርዓት ሲያሸንፉ ነው የመጡት መጨረሻ ላይ ያው አንዳንድ ሪስ ጄምስ አው ቀይ በቀይ ካርድ ወጥቷል ሲሊ ሆነም እንትን ነው ከጉዳት ተመልሶ በቀይ ወጣ ማይገባው ነው ቀይ ካርዱ ቱ ቢ ሆነስት ዛሬ ጌሙን አይተው እኮ ነበር ኤኒዌይስ 2-1 ያሸንፋሉ በሆም ሆማቸው ነው ስታንፎርድ ብሪጅ ላይ አይ ቲንክ 2-1 በርንማውዝን የማሸነፍ አቅም አላቸው ያንን ካሸነፉ ደግሞ አይ ቲንክ 7ኛ 6ኛውን አጠናክረው 6ኛ ይጨርሳሉ ያስ ግሬት ሪዛልት ከነበሩበት ዩናይትድ ሲያሾፉባቸው ነበር እንደምናውቀው ቸልሲ ላይ ዩናይትድ ብቻ አይደለም ለሆል ፕሪሚየር ሊግ ውስጥ ያሉት ስፔሻሊ ዩናይትድ ካዮት ዩናይትድ ደጋፊዎች ዩ ኖ ቸልሲን በጣም ዩናይትድ እንደብጣላ በጣም የሚያሳውቀው ፓርታይም ሰጡ ነበር ኦኬ አይ ሚን እንደምናየው ኦኬ ቦርማስ ከአምስቱ ጌም ውስጥ ሁለቱን ብቻ ነው ያሸነፉት አይ ሚን ሁለቴ በተከታታይ ሸንፈዋል እና ቸልሲን ስናይ ደግሞ በቸልሲ ጎን ደግሞ ያ ከአምስቱ ጌም ውስጥ ነው አራቱን አሸንፈዋል አንድ አቻ ወጥተዋል ካስቶን ቪላ ጋር አይ ሚን ስናይ አሪፍ ቸልሲ ነው አሪፍ ደረጃ ላይ ያለው አሪፍ ፎርም ያሉት ቸልሲ ነው ስለዚህ ይህን ጌም ያ ቸልሲ 1-0 አሸንፋል ብያለሁ አይ ቲንክ ታይት ጌም ነው ብዬ አስባለሁ አይ ቲንክ ቦርማዝም እስከ መጨረሻው የሚይዛቸው ይመስለኛል ወደሚቀጥለው ጌም ስንገባ ብራንፎርድ ከኒውካስትል ዩናይትድ ይሆናል ብራንፎርድ በሜዳ ነው ኒውካስትልን የሚያስተናግደው ያ አይ ሚን ኒውካስትል ዛሬ ዩናይትድ ጋር ተሸንፏል አወይ ነው እንደ ኤፈርታቸው ቢሆን የተሻለ ውጤት ይዞ መውጣት ይችሉ ነበር ግን ኳስ ነው ሆኖ ወይ ነው ያ ይሄን የገመትኩት እኔ ሁለት እኩል ነው ምክንያቱም እንደምናውቀው ብራንፎርድ ጠንካራ ቲም ነው ኒውካስትልም እንደዛው ግን ኒውካስትል የተሻለ አምቢሽን ነው ለዩሮፕ ለአሚን 60 ነጥብ ለመያዝ ነው የሚሮጡት 60 ነጥብ ከያዙ ደግሞ ዩናይትድን አልፈው በጎል ዲፈረንስም ጥሩ ስላሉ 7ኛ ለኮንፈረንስ ሊግ ነው እየሄዱ ያሉት ዩናይትድና ኒውካስትል ስለዚህ ቢያሸንፉ መልካም ነበር ሁለቱንም አቻ ላይ ያስቀመጥኩት ግን አቻም ከወጡ አቻቸውን ሆልድ ካደረጉ ስቲል 7ኛ የመጨረስ ቻንሳቸው በጎል ዲፈረንስ ያ ሁለት እኩል ኦኬ አይ ቲንክ ይሄን ጌም እኔም አቻ ያልኩት አንድ እኩል ይወጣል ብዬ አሰብኩት ከብራንፎርድ ቦክስ ላይ ከ last 5 ጌም ሆም ተጫውተው ተሸንፈዋል ሶ አይ ቲንክ ሆም ሲሄዱ የተለየ ሞቲቬሽን የተለየ ሆም ደጋፊ እንትን ይሰጣቸዋል ሶ ያ አይ ቲንክ ኒውካስትል ዩናይትድ ደግሞ ሲናቸው ያ አዌይ ፎርማቸው በጣም የቀዘቀዘ ነው ያ በማንቸስተር ተሸንፈው ሶሎ ቲም መጡ ነው ያ በብራንፎርድ ያ ተሻለ በበርሊን ብናራ አሸንፈዋል በርሊን ለካ ያ በክሪስቶፐር 0 አሸንፈዋል ሶ አዌይ ፎርማቸው ጥሩ አይደለም ሶ ይሄን ጌም ያ አንድ እኩል ወጣለሁ ብዬ አስባለሁ ታይት ጌም ብዬ አስባለሁ ወደሚቀጥለው ጌም ስንገባ ክሪስቶፐርስ ካስቶን ቪላ ክሪስቶፐርስ ሆም ነው ኢንቫይት የሚያደርጓቸው አሪፍ ፎርም ላይ ያለው ቲም ነው አሜን ክሪስታል ፓላስ እንደምናቀው አይ ዶንት ኖ ይሄ አዲስ ኮቻቸው በጣም ከጀርመን ነው የመጣው አይ ቲንክ በጣም ማይቻል ነው እኔ ሶፋር በጣም ሬት አድርጌዋለሁ ሚገርም ቲሙን ከሬሊጌሽን ነው አሁን 46 ነጥብ ይዘው ኮምፎርታብሊ አይ ቲንክ ሚድ ቴብል ሊገቡ ነው የተጣጣሩ ያሉት ያ ያንን ስታይ ነው በዛ ላይ ደግሞ አስቶን ቪላ ቻምፒየንስ ሊግ
እንደሚጫወት ኮንፈርም አርጋዋል አርሰናል አሚን ቶተናም መሸነፉን ካወቁ በኋላ ያ ያንን ስታይ አይ ቲንክ አስቶን ቪላ ሪላክስ ሆኖ ፓሪስ ይጨፍሩ ምና አድረው ካልሆነ ፕሮፌሽናልነታቸውን ሉዝ አርገው ካልሆነ በስተቀር ነው እንደዛም ሆኖ አይ ቲንክ ክሪስታል ፓላስ የተሻለ ጠንካራ ሳይድ ነው ከ ዩ ኖ እንደምናቀው ሪሰንትሊ ከሊቨርፑል ትላልቅ ከሚባሉ ቲሞች ዩናይትድን 4-0 ባንተርን ያረጋቸው እና አይ ቲንክ 2-1 ያሸንፋሉ ብዬ 2-1 ለክሪስታል ፓላስ ጥቻለሁ በጣም ጠንካራ ሳይድ ፎርማቸውን ያዙ በማለቀ ሰዓት የመጡ ናቸው እና ያ ምንም ሰርፕራይዝ አረገኝም በቤታቸው አስቶን ቪላን 2-1 ያ ኦኬ አይ ሚን ክሪስታል ፓላስ ያባላቸው አቋም በስድስት ጌም ውስጥ ስድስት ጌም አሸንፈዋል አሸንፈው አይ ሚን አመጣጣቸው በጣም ይለያል ሁሉም ተጫዋቾች አቬለብል ከሆኑ ክሪስታል ፓላስ አቀማቸውን እናቃለን ማለት ነው አሁን ፕሪሚየር ሊግ ውስጥ ኢማጂን ካረክ እስከ መጀመሪያው ሲዝኑ እስከ መጀመሪያው ፊት ሁሉም ኤዚዮመን ኦሊሴም ሁሉም ፊት ቢሆኑ በጣም ለፕሪሚየር ሊግ በጣም ዳንጀረስ ነበር ነው ሲቲ ጋር ቶቶቶ ሲቲን አሸንፈዋል ሲቲ ጋር ከዛ አቻ ነው የወጡት ሁለት እኩል ያኔ እንደውም ጉዳት ያሉት ተጫዋቾቹ ሳይመለሱ እና ያ አሚን ጠንካራ ሳይድ ናቸው በጣም ጠንካራ ሳይድ ናቸው ሁሉም አቬለብል ከሆኑ ማለት ነው ጉዳት ምን ያክል እንደሚጎዳ ቲም እናቃለን ሁለቱም ተጫዋቾች በጣም ኪ ፕሌየር ናቸው ለክሪስታል ፓላስ ያሉት አስቶን ቪላ በኩስና ያንተ እንዳልከው ነው ቻምፒየንስ ሊግ ገብቷል አቋል ቻምፒየንስ ሊግ መግባታቸው አይ ቲንክ ኔክስት ኢየር በጣም ታፍ ይሆንላቸዋል ብዬ አስባለሁ ቻምፒየንስ ሊግ ሲዝን አለ ፕሪሚየር ሊግ አለ ሁሉም ጋር ኪፕ አፕ ለማድረግ አይ ዶንት ኖ ጉድ ኢቭኒንግ የተለየ ማኔጅመንት ያስፈልጋል ብዬ አስባለሁ ለየት ብሎ መጣት አለበት አሁን ከአውሮፓ ሊግ የተለየ ነው ቻምፒየንስ ሊግ ብዬ ስለማስብ ኮንፈረንስ ዘሎ ነው ቻምፒየንስ ሊግ ገቡት ሶ አይ ቲንክ ይሄን ጌም አቻን ያልኩት ሁለቱ እኩል ያልኩት ሁለቱም አሪፍ ደረጃ ነው ኦብቪስሊ አሁን አስቶን ቪላ ቻምፒየንስ ሊግ ቲም ነው ይሄን በጣም ይሄን ጌም they have to take it seriously ቢያስባለው ለምን ቻምፒየንስ ሊግ ቲም ሆነ እንደዚህ አይነት ቲም ጋር you have to show so ready መሆን ማሳየት አለበት ለሚቀጥለው አመት ማለት ነው so ይሄን ጌም ሁለቱ እኩል ቢያለው ወደ ሚቀጥለው ጌም ስንገባ መጨረሻ ጌም ይሆናል አርሰናል ከኤቨርተን ይሆናል ኤምሬትስ ስታዲየም ያ ፈታኝ ጌም ነው ለአርሰናል ግን አርሰናል ያው ታይትሉን ለማሸነፍ አሚን እስከ መጨረሻ ሲቲን እንግዲህ እስካሁን ገፍተን እስከ መጨረሻው ጌም 38ኛ ላይ ደርሰናል ያንን ከማየት አንፃር አይ ኖ በቤታችን ሲመጡ ብዙ ጊዜ ኤቨርተኖች ብዙ ማቀመላቸው አወይም ማሸነፈናቸው ለን ሲዝን እና ኦቨርኦል አርሰናል ጥሩ ሪከርድ አለው ከኤቨርተን ጋር ግን ይሄኛው ኤቨርተን በጣም ሌትሊ በጣም ሪከርዳቸው በጣም ያስፈራ ነው ግን ያንንም ሆኖ አይ ቲንክ አርሰናል ማግኒቲዩዱን ስናይ ያለው ስቴክም ስናይ በጣም ማሸነፍ ያለበት ብቻ ጌም ነው ያንንም በማለት 2-1 ያሸንፋል ብያለሁ ኦኬ ያ ኤምሬትስ ላይ ነው ሆም 60 ምናምን ሺህ ደጋፊ አይ ጌስ 3000 ምናምን ደጋፊ ነው የኤቨርተን እና ያ እና ያ they should win this game ሲዝኑን on the high note እንደሚጨርሱ አያ አይ ቲንክ ከባድ ጌም ቢያስባለው ታይት የሆነ ጌም ነው አስባለው አይ ቲንክ ቀላል ጌም አሁን ቢያስባለው ኤቨርተን እንደምነቃቸው በጣም ዲፌንሲቭ የሆኑ ቲም ናቸው ሰፕሪስ ላይ በጣም አንደኛ ናቸው ሶ የሆነ the last what is it ወደ 11 ጌሞች ውስጥ away ኤቨርተን አሸንፏቁም Yeah, that's a good record for me. In the past 5 games, they have lost a game. Away or like overall? Overall, you know? Yeah. Overall, the last 5 games. Away record was horrible. Away record was horrible, but I'm horrible. I chow to no, not in the Achan Motuts. Then, away see do, but I'm... Home dangerous number. Yeah. The Arsenal advantage is home. Yeah, Arsenal home. Because now, Everton and Liverpool, all these are the same teams in home. But I'm... But I'm not sure if I'm... So let me yani ko score anagarku. Yeah, I mean, go score anagarku. 1-0 Arsenal fiyallo. I mean, yeah, ndemnaqo Arsenal the keep a clean sheet in the competition with 18 games which is clean sheet at all. So, ehe game I think tight will be asballo. Yeah. 1-0 ehe game but tight yona Arsenal shenfal bi asballo. Yeah. Match week 38 yemecharasha season. Yeah, mazgia ehe ni meslal. Yeah. ሲዝን 2023-24 በዚህ ይጠናቀቃል ጋይስ ሆፕፉሊ ሲዝን 2024-25 በተሻለ በተጠናከረ ሁኔታ እንመለሳለን ብለን እንጠብቃለን ፋሚሊያችንንም የተሻለ ነው ከፍ ያለ ነው ሰብስክሪፕሽኑ ምንም አድጎ እኛም ስቱዲያችን አሻሽለን ምናምን ነገር እንደመጣ ተስፋ እናደርጋለን ለዛም ደግሞ ኃይል እንዲሆነን ላይክ ሰብስክራይብ አድርጉ ሼር አድርጉት ለምታውቁ ዘመድ ምናምን ነገር ካላችሁ ያ እስከዛ
አገስ ምትለው ካለ ኖ ኖ በጣም አሪፍ ነበር ነው ይሄ መጀመሪያችን ነው መጀመሪያ ማታችን ማረጋችን ነው መጀመር ነው ወደ ማከለ አይደለም ወደ 10 ጌም 12 ጌም ስጫውት ነው ጀመር ነው ሶ ሚቀጥለው አመት አይ ቲንክ በተሻለ ነገር ለማቅረብ እናስባለን ሪአክሽን ብዙ እናረግ እንፈልጋለን ጌም አፍተር ጌም ማለት ነው ሪአክሽን ብዙ ማረግ እንፈልጋለን ሁሉም በሰዓታችን ነው ምንሰራው ሶ በዛ ላይ ደግሞ እናንተ በሰብትሆኑ ነው ሰብስክራይብ ላይክ ኮሜንት ማረጋችሁ ጥቁጥቁጥ ሞቲቬት ሰጠናል ሁሉ ነገር የተለያየ ነገር እንደመጣ እናስባለን እስከዛ ድረስ ፒስ አውት